የመስቀል ደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በታላቅ ድምቀት ይከበራል። በዓሉ የኢየሱስ ክርስቶስ መስቀል ከ300 ዓመታት በላይ በስውር ተቀብሮ ከነበረበት ስፍራ የተገኘበት እንደሆነም የቤተክርስቲያኗ የሃይማኖት አባቶችና ሊቃውንት ይናገራሉ። የመስቀሉን ታሪክ ወደ ኋላ መለስ ብለን ስንመለከት የመስቀል ጠላት የሆኑት ወገኖች ከቀበሩት ከ300 ዓመት ገደማ በላይ ከቆየ በኋላ ክርስቲያን የነበረችና ልጇና ሃይማኖትና ስርዓት ያሳደገች ንግስት ሌኒ ሮማዊት ናት። በሷ ተነሳሽነት በእግዚአብሔር ፈቃድ መስቀሉ ከተቀበረበት ተፈልጎ ተገኝቷል። ይህ የእግዚአብሔር እጅም ነበረበት። መመኑ በየዓመቱ በመሰባሰብ ደመራ ወይም ችቦ በመለኮስና በዓሉን በሚያመላክቱ የተለያዩ መንፈሳዊ ስነስርዓቶች እለቱን ያከብራል። ንግስት እሌኒ ክራኮስ የሚባለውን አረጋዊ ማማከር ነበረባት። ያም በፈቃደ እግዚአብሔር በመንፈስ ቅዱስ ጥበብ ነገራት። ከነገራት አንዱ ደመራ ደምራ እጣን አድርጋ በዛ ምልክትነት እንደምታገኝ ሲያመለክታት ብዙ ደመራዎችን አሰባስባ አቀጣጠለች፣ እጣን ጨመረች። እጣኑ ወደ ሰማይ አርጎ ቅድመ እግዚአብሔር መንበረ ጸባኦት ዙፋን ከደረሰ በኋላ ተመልሶ ቀጥታ መስቀሎቹ የተሰቀሉበት የተቀበሩበትን ቦታ አመላከተ። በዛ ምክንያት አወጣችው። መስቀሉ የነጻነት የብርሃንና የተስፋ ተምሳሌት መሆኑንም የሃይማኖት አባቶች ይናገራሉ። ደመራ የአንድነት ምሳሌ ነው። ደመራ የድል ምሳሌ ነው። ደመራ ጨለማው ሲገፈፍ ብርሃን የሚታይበት ምልክት ነው። ከመስቀሉ ጋር አያይዘን እንመልከት እንጂ አንዳንድ ምሁራን እንደሚገልጡትና በአሁኑም በመሬት ላይ ያለው እንደምናየው ደመራ ከመስቀል በፊትም ነበረ በኢትዮጵያ ምድር። ለምሳሌ ለዚህ ማሳያ ዘመን መለወጫ ደመራ እንደምራለን፣ ችቦ እናበራለን። ዘመን መለወጫው ከደመራ ይቀድማል። በቡሄም እንደዚሁ ነው የምናደርገው። እነዚህ ሁሉ የሚያሳዩት ኢትዮጵያውያንን አስተሳስሮ የኖረው ደመራ ትልቅ ትርጉሙ አንድነት ነው። አንድነት በሰላም በአንድነት መጋመድን የሚያሳይ ምሳሌ ነው። በዓሉን ለማክበር መዘጋጀታቸውን የገለጹት የእምነቱ ተከታይ ምእመናንም የበዓሉን ሃይማኖታዊና ባህላዊ እሴቶችን ለማስተዋወቅ የተጠናከረ ስራ ሊሰራ ይገባል ብለዋል። በዓለም ቅርስነት ከተመዘገበ ጥቂት ዓመታት አሳልፏል። ይሄ ደግሞ ቤተክርስቲያኗ ለሀገራችን የሚያደረገችውን አስተዋጽኦ እንዲሁም ደግሞ የተለያዩ ቱሪስቶችንም የምንስብበት ስለሆነ ለሀገራችንም ከፍተኛ የሆነ የኢኮኖሚ ድጋፍ የሚያደርጋል። ስለዚህ ወጣቱ ይህን በዓል ፍጹም ክርስቲያናዊ በሆነ ስነ ምግባር እምነቱን በማጎልበት እንዲሁም ፍቅርን መተሳሰብን በማጎልበት እድገት እንዲጨምር ማድረግ አለበት ብዬ አስባለሁ። አንድነታችንን የሚያጠናክር በዓል ነው ማለት ነው። አንድ ስንሆን እንደሚያምርብን የምናየው በመስቀል በዓል ነው አንዱ። እነዛ ሁላ ነገሮች ተቀናጅተው አንድነት በተለያየ ቦታ የተገናኙ አካላቶች በአንድነት የሚያሳዩት አንድ የሆነ ወጥ የሆነ ነገር ስለሆነ ይሄ ደግሞ ለሀገራችን አንድነት ትልቅ ማሳያ የሚሆን በዓል ጭምር ነው። የ2015 ዓ.ም የመስቀል በዓልን ለማክበር የተለያዩ ቅድመ ዝግጅቶች መጠናቀቃቸውን የገለጸችው ቤተ ክርስቲያኒቷ ምእመኑም የተለመደ ትብብሩን እንዲያደርግ ጠይቃለች። ተመልሰናል። እንግዲህ የመስቀል ደመራ በዓልን ሃይማኖታዊና ባህላዊ ይዘትን በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጠበብት አይነ ኩሉ ላቀው ይባላሉ። አባታችን እንኳን ደህና መጡ። እንኳን አደረሰውት። እንኳን አብሮ አደረሰን። እንኳን ደህና ቆያችሁኝ። መልካም፣ በጣም እናመሰግናለን በማለዳ እዚህ ስለመጡም እንኳን አደረሰውትን በድጋሚ ይላለሁ። እንግዲህ የመጀመሪያ የመስቀል ደመራ በዓል ዛሬ በኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት እስከሚከበሩ በዓላቶች መካከል አንዱ ነው እና እንደው ሃይማኖታዊ ይዘቱ ምንድን ነው ብለን እንጀምር። እሺ፣ እግዚአብሔር ይስጥልኝ። እንግዲህ የመስቀልን ደመራ ስናነሳ መነሻው መስቀል ነው። መስቀሉን ካነሳን ደግሞ የተሰቀለውን ኢየሱስ ክርስቶስን ማንሳት ያስፈልጋል። የተሰቀለው ኢየሱስ ክርስቶስ በመስቀል ላይ ለምን መሰቀል አስፈለገው? ከሌሎች የመሰቀያ አይነቶች ብረትና ከዛ በላይ የሆኑ ነገሮችስ እንጨትን እንዴት መረጠ? በእንጨትስ እንዴት ተሰቀለ ስንል የራሱ የሆነ መነሻና መድረሻ አለው። የተሰቀለው ኢየሱስ ክርስቶስ የተሰቀለበት ምክንያት ቀዳማዊ አዳም አትብላ የተባለውን
በመብላቱ ዳግማዊ አዳም ኢየሱስ ክርስቶስ ሰው የፈጠረውን ስተት ሰውን መስሎ ሰውን ሀሎ ማዳን ስላለበት የሰው ልጅ አዳም የፈጠረውን ስተት ዳግማዊ አዳም ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የድነት ምክንያት ሆኗል። እንግዲህ የተሰቀለበት መስቀል ደግሞ የእንጨት መሆኑ የስህተቱ መነሻ አዳም አትብላ የተባለውን ይበላበትና ለውድቀት የወደቀ ምክንያት የሆነው እንጨት ነው። አዳም እጁን ዘርግቶ የበላው እጸ በለስ የሰው ልጆች የስህተት ምክንያት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ እጁን ዘርግቶ የተሰቀለበት እንጨት ደግሞ ወይም እጸ መስቀል ደግሞ የድህነት ምክንያት ሆኗል። ይህንንም አስመልክቶ በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ አዳም በፈጠረው ስህተት ያዳነን መሆኑን ዳግማዊ አዳም ኢየሱስ ክርስቶስ ለአዳም ሲል ሰውን መስሎ ሰውን ሀሎ እሱን ተክቶ የሰውን ልጅ ለዘመናት በኃጢአት ይኖር የነበረውን ነፃ ያደረገ መሆኑን ሲገልጽ ታላቁ ሊቅ ቅዱስ ያሬድ እንዲህ ብሎ ገልጾታል። ውእቱ ተሰቅለ ዲበ ዕፀ መስቀል ከመ ያግዘነ ኃጢአት ዝእምኔሁ በለ አዳም ሰፋ እደዊሁ ቅዱሳተ ዲበ ዕፀ መስቀል ይላል። ይሄ የግዕዝ ቃል ወደ አማርኛ ሲመጣ እርሱ እኛን ከኃጢአት ባርነት ነፃ ያወጣን ዘንድ አዳም በበለው እንጨት ላይ ተሰቀለ ካለ በኋላ እጆቹንም በመስቀል ላይ ዘረጋ ይላል። እንግዲህ አዳም የበላው እንጨት ላይ ነው ያለው። አዳም በፈጠረው ስተት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዳነንና አዳም ለውድቀት ምክንያት የሆነው እንጨት እንደሆነና በእንጨት የተፈጠረውን ስተት በእንጨት ተሰቅሎ ማዳን ስላለበት ጌታችን መድኃኒታችን ኢየሱስ ክርስቶስ እሾህን በእሾህ እንዲሉ ሰው የፈጠረውን ስተት ሰውን መስሎ ሰውን አለው በእንጨት ምክንያት የተሳሳተውን አዳም ዳግማዊ አዳም ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ አድኖናል ማለት ነው። እንግዲህ የደመረው መነሻም ይሄ ነው። መስቀልን ስናነሳ መስቀል ለእኛ ነፃነት ነው፣ አርማችን ነው። ለጌታችን መድኃኒታችን ኢየሱስ ክርስቶስ ግን መከራ ነው፣ የመከራ ተዋጽኦ ነው። ከልደቱ እስከ ትንሣኤው ያለውን ስንመለከት መስቀል ነው ወይም የመስቀል ጉዞ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በበረት መወለዱ በጨርቅ መጠቅለሉ ራሱ መስቀል ነው። በቀራንዮ አደባባይ ከጎልጎታ ወደ ቀራንዮ መጓዙ መስቀል ተሸክሞ መሄዱ መስቀል ነው፣ መከራ ነው። ያ መከራ እሱ የከፈለልን መከራ ለእኛ ነፃነት ሆኗል። ስለዚህ የደመራው መነሻ መስቀል ነው። እንግዲህ ደመራው እንዴት መጣ? በዚህ ቀንስ እንዴት ተደመረ ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር በዓለም ላይ እየተዘዋወረ በሚያስተምርበት ጊዜ ሙታንን ያነሳ ነበር፣ ለምጻምን ያነጻ ነበር፣ እውራንን ያበራ ነበር፣ ድውያንን ይፈውስ ነበር። አይሁድ ይሄ ሁሉ ስራው ለነሱ በተቃራኒ መልክ ይታይ ነበርና ይወነጅሉት ነበር። ለምጻምን ማንጻቱ፣ እውራንን ማብራቱ፣ ሙታንን ማንሳቱ እንደ ወንጀል ተደርጎ ተቆጥሮ ይከሱት ነበረ። በዚህም መነሻነት ለመስቀል አብቅተውታል፣ እስከ ሞት አድርሰውታል። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ ራሱን የቻለ ስለሆነ በመስቀል ላይ ውሎ 3 ቀን 3 ሌሊት በከርሰ መቃብር አድሮ በራሱ ስልጣን መግነዝ ፍቱልኝ፣ ድንጋይ አንሱልኝ ሳይል ተነስቷል። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል የአምላኩን ስራ ይዞ ቀጥሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እውራንን ያበራ ነበር ብለናል፣ ለምጻምን ያነጻ ነበር ብለናል፣ ሙታንን ያነሳ ነበር ብለናል፣ ድውያንን ይፈውስ ነበር ብለናል። መስቀሉም የእርሱን ስራ ይዞ ቀጥሏል። እውራንን ያበራ ነበር፣ ለምጻምን ያነጻ ነበረ፣ ድውያንን ይፈውስ ነበረ፣ የሞቱንም ያነሳ ነበረ። ይህንም አስመልክቶ በእውነት የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ኃይል እንዳለው ለምጻም እንደሚያነጻ እውራኑን እንደሚያበራ ቅዱስ ያሬድ እንዲህ ብሎ ገልጾታል። እውራን ርዩ፣ አንካሳን ሆሩ ይላል። ዓይን የሌላቸው ዓይን ኖራቸው ብርሃን ተሰጣቸው፣ እግር የሌላቸውም እግር ኖራቸው በእግራቸው ቀጥ ብለው እንዲሄዱ ሆኑ። ኃይለ መስቀሉ ከመ ያእምሩ፣ የመስቀሉን ኃይል ያውቁ ዘንድ
የሌላቸውን ኖራቸው ያለ መስቀሉ ኃይል ያለውና የታወሩትን ብርሃን እግር የሌላቸውን እግር እየሆነ ፈውስ የሚሰጥ መሆኑን ቅዱስ ያሬድም ገልጿል። አሁን አይሁድ ይሄንን ተመለከቱና ቀድሞ ጌታቸው መድኃኒታቸው ኢየሱስ ክርስቶስ እውራን አበራ ለምጻምን አነጻ እያሉ ያስቸግሩን ነበር። አሁን ደግሞ እርሱ የተሰቀለበት መስቀል የኢየሱስን ሥራ ይዞ ቀጠለ በማለት በቅናት ተነሱ። በቅናት ተነስተውም ዝም አላሉ። ይሄንን ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል በኢየሩሳሌም አካባቢ ቀብረው ይልቁንም መስቀሉ እንዳይገኝ ክተት ሰራዊት መታነጋሪት ብለው በሀገሩ ያሉትን ሰዎች አስተባብረው ቆሻሻ ደፍተውበታል። ከቆሻሻው ብዛት የተነሳ ተራራ መስሎ ነበር ይላሉ ሊቃውንቱ። ቆሻሻው ሲወጣ ሲከመር ተራራ ያክል ሆኖ ነበር። ረጅም ዓመትም ሆኖት ነበር። በዘመኑ በኢየሩሳሌም ቤተክርስቲያን የሚቃጠልበት፣ የሃይማኖት አባቶች የሚገደሉበት፣ ይልቁንም ጣዖታት የሚመለኩበት፣ አብያተ ጣዖታት የሚከፈቱበት ዘመን ስለሆነ ብዙ ክርስቲያኖች የመስቀሉን ታሪክ ረስተውት ነበረ። ንግሥት እሌኒ ግን ከጊዜ በኋላ ንጉሥ ቆስጠንጢኖስን መነሻ በማድረግ ልጇን በስዕለት ያሳደገች በስዕለት የወለደች ይልቁንም ከተወለደ በኋላ ሃይማኖተኛ እንዲሆን ክርስቲያን እንዲሆን ትሳልና ትመኝ ስለነበረ በዚህም መልክ ያደገላት ስለሆነ ካደግ እንዲታ እንድታደርግ ጌታችን የኢየሱስ ክርስቶስ መስቀል በየትኛውም አጋጣሚ ፈልገ እንድታስገኝ ብላ ቃል አስገብተው ስለነበረ ለንግስና ሲበቃ እነሆ ይህንን ታሪክ መቆፈርና ማሰብ ማፈላለግ ጀመረች። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል የተቀበረው የት ነው? ማንስ ሊያሳየኝ ይችላል? በማለት ፍለጋ ጀመረች። እንዳልኳችሁ ብዙ ክርስቲያኖች ከጊዜውም ብዛት የተነሳ በወቅቱም ይሳደዱ ስለነበረ ጠፍተዋል፣ የሉም። ይህንን ታሪክ ሊነግር የሚችል የለም። ነገር ግን አንድ ታላቅ ታሪካዊ አባት፣ ሃይማኖታዊ አባት፣ እድሜ ጠገብ አባት አግኝታ ታወያይ ነበረ። ይህ ሰውም አረጋዊ ይባላል። ምንድን ነበር የምትለው? የጌታዬ የኢየሱስ ክርስቶስን መስቀል ማፈላለግ፣ ማስቆፈር፣ ማግኘት እፈልጋለሁ። የት እንደሆነ ግን ላውቅ አልቻልኩም። ሰዎች ሊነግሩኝ አልቻሉ። ሊነግሩኝ ይችላሉ ወይ እያለች ጠይቃቸው ነበረ። ይህ ሰውም ሰዎች በዚህ አካባቢ ነው ብለው ያሳዩን ነበረ። ነገር ግን ልዩ ቦታውን እንዲህ ነው ማለት አንችልም። በእኛ በሰው የሚገለጥ በሰው የሚጠቆም አይደለም፣ በእግዚአብሔር መልካም ፈቃድ እንጂ። ስለዚህ አብረን እንጸልይ፣ አብረን ሱባኤ እንግባ፣ በዚያ መልክ ሊገለጥ ይችላል ብሎ ነገራት። ሱባኤ ገቡ። በሱባኤው መሰረት እርሱ ተገለጸለት። ደመራ ደምሪ፣ ዕጣን ጨምሪበት፣ እሳትም አቃጥዩ። ዕጣኑ ወደ ሰማይ ደርሶ መንበረ ጸባዖት ደርሶ መስቀሉ ያለበት ቦታ ላይ ይጠቁምሻል። ያ ዕጣኑ ያዘነበለበት ዕጣኑ ያመለከተበት ቦታ መስቀሉ የተቀበረበት ነው፣ በዚህ ታገኘዋለሽ አላት። ይህንን መነሻ በማድረግ የአባቷን የኪራኮስን ቃል ሰምታ ደመራ ደመረች፣ ዕጣን ጨመረች፣ እሳት ጨመረችበት፣ አቃጠለች። በዚህ ቃል መሰረት ዕጣኑ ወደ ሰማይ ወጥቶ መስቀሉ ወዳለበት ሰገደ። ቅዱስ ያሬድም ይህንን አስመልክቶ በእውነት ቅዱስ ኪራኮስ ታላቁ አረጋዊ ኪራኮስ እንደነገራት ሲገልጽ አረጋውያን ገሃገይሰ ዘዕጣን አንጸረ፣ እነሆ ታላቁ አባት እድሜ የጠገቡ አባት መስቀሉ ያለበትን ቦታ በጸሎት በታሪክ ነገራት። ዕጣንም አጭሳ ዕጣኑ ወደ መስቀሉ እንደሚያመለክት ነገራት። ሰገደ ጢስ በጎልጎታ መካን፣ ዕጣኑን በጎልጎታ ሰገደ። ዘደፈኑ በጎልጎታ ዘደፈኑ አይሁድ ዮም ተረክበፀ መስቀል። አይሁድ የቀበሩት ከ300 ዓመት በላይ ተቀብሮ የነበረው መስቀል በዚያ ውስጥ እንዳለ በጎልጎታ እንዳለ ጠቆማት ይላል። ይህን መነሻ በማድረግ ንግሥት እሌኒ መስከረም 16 ደመራ ደመረች። መጋቢት 10 መስቀሉ ተገኘ። እንግዲህ መስቀሉ ሲገኝም 3 መስቀሎች ማደናበሪያ አብረው ተቀብሮ ነበር። የፈያታዊ ዜማንና
የፈያታ ይዘጸጋ የወንበሪዎቹ ሁለት መስቀሎች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል ጋር አብረው ተቀብሩ ነበር። በስር ነበር የቀበሩት ይላሉ። በሰው ሰውኛው የማይገኝ መስሏቸው በስር ሲሆን ጠፍቶ የሚቀር መስሏቸው በላይ የሁለቱን ወንበዴዎች መስቀል በስር የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል አድርገው ቀብረውት ነበር ይላሉ። ንግስት ሌኒ ቆፍራ ስታገኝ የመጀመሪያ የተገኘው የሁለቱ መስቀል ነው። የሁለቱ መስቀል ሲወጣ ምንም አላለም። ዓለም ብርሃን አልሆነችም። እውራንም አልበሩም። አንካሳንም አልነጹም። ህሙማንን አልፈወሰም። ያ መስቀል የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ሲወጣ ግን ዓለም ብርሃን ሆናለች። ለዚህ ነው ይሄዋ ያለችው ድንግል ንግስት ሌኒ። ሁለቱ መስቀሎች ሲገኙ ያሳዩት ታምር የለም እንዳልኳችሁ። የጌታችን የኢየሱስ ክርስቶስ መስቀል ሲወጣ ግን ገና ሲወጣ ዓለም ብርሃን ሆናለች። እውራን በርተዋል። ህሙማን ፈውስ አግኝተዋል። ይሄ ማረጋገጫ ስለሆነ በትክክል የክርስቶስ መስቀል ስለሆነ ይሄዋ ብላ ንግስት ሌኒ ይህን ቃል ተጠቅማለች። ያን መነሻ በማድረግም እዮሃ አበባዬ መስቀረም ጠባዬ እያሉ በገጠሪቷ ኢትዮጵያ ይዘምራሉ ማለት ነው። እና ደመራን ስናነሳ ደመረ አንድ አደረገ ከሚል የግዕዝ ቃል የመጣ አንድነትን፣ ብዙ እንጨቶችን፣ ብዙ ቁሳቁሶችን አንድ አድርገን አንድነታችንም ጭምር የምናሳይበት የምንገምድበት፣ ለዚህ ደግሞ መነሻ የሆነው መስቀል እንደሆነ የምናይበት በዓል ነው ማለት ነው። መልካም። እንግዲህ ዛሬ የደመራ በዓል መስቀሉ እንዴት እንደሚደመር ትርጓሜውን ገልጸውልናል። እንግዲህ የመስቀል ደመራ በዓል በአደባባይ የሚከበር በዓል እንደመሆኑ መጠን ብዙ ቱሪስቶች ይጎበኙታል ወይም ይታደሙበታል። እና እንደው በዚህ ሂደት የቱሪዝሙን ዘርፍ ለማዘመን ምን ቢደረግ ይሻላል ይላሉ? እውነት ነው። የቱሪዝሙን እድገት ለማዘመን የመጀመሪያው ነገር ሰላም ነው። ሰላም፣ ፍቅር፣ አንድነት ነው። ሰላም ሳይኖር የውጭ ዜጎች ሊመጡ አይችሉም። ሰላም ሳይኖር ወደ ኢትዮጵያ የሚመጣ ማንም ሰው የለም። እንኳን የውጭ ዜጎች ሰላም ከሌለ እኛ ወደ ውጭ ልንሄድ እንችላለን። እኛ ሰላም ወዳለበት ዓለም ልንሄድ እንችላለን። ስለዚህ ትልቁ ነገር የመጀመሪያው በቱሪዝሙ በኩል እድገት ለማግኘት ሀገራችን ኢትዮጵያ ሰላም ሊኖራት ይገባል። ሰላም እንዴት እናምጠው ካልን ደግሞ መስቀል በራሱ ሰላም ነው። ደመራ በራሱ ሰላም ነው። ደመራ ቅድም እንዳልኩት አንድነትን የሚያይ ነው። አንድነትን የሚያበረታታ ነው። ብዙ እንጨቶች አንድ ሆነው አንድ አይነት ስራ፣ አንድ አይነት መልእክት የሚያስተላልፉበት ነው። እኛም ብዙ ስንሆን በአንድነት በፍቅር በሰላም እንድንኖር ጭምር ያሳያል። የብዙ እንጨት መልእክት አንድ ከሆነ የብዙ ሰዎች መልእክትም አንድ ሊሆን ይገባል። ግዑዙ እንጨት ትልቅ መልእክት የሚያስተላልፍ ከሆነ ከፍጡራን በላይ ሆነን የተፈጠርነው የሰው ልጆች ደግሞ አንድነትን ልናበሳ ይገባል። ስለዚህ ቱሪዝሙ የሚያድገው የእኛ የኢትዮጵያውያን ሰላም፣ ፍቅር፣ አንድነት ሲበረታና ሲጠነክር በምሳሌነት ስንገለጽም ጭምር ነው። በዚህ የሚገለጸው መስቀል፣ በዚህ የምናከብረው በዓል ሌሎችንም ይስባል። እንግዲህ ቅድም በተለያየ አጋጣሚ ሲገለጽ እንደሰማ ነው መስቀል ዓለም አቀፋዊ ሆኗል። ሃይማኖታዊ ብቻ ሳይሆን ሀገራዊም ነው፣ ዓለም አቀፋዊም ነው። ከዚህ አንጻርም በዩኔስኮ ተመዝግቧል። በዩኔስኮ ሲመዘገብ ምናልባት ሃይማኖቱ ላይ ብቻ ያተኮረ አይደለም። የሚታየው እንቅስቃሴ ትሪትመንቱ በጆሮአችን የምንሰማው ብቻ ሳይሆን በአይንም የሚታዩት የሊቃውንቱ የክርስቲያኑ ስብስብ ራሱ ለቱሪዝም አንድ መስህብ ስለሆነ ዓለም አቀፍ ሆኗል ማለት ነው። ስለዚህ መነሻው ፍቅር፣ ሰላም፣ አንድነት ነው። በፍቅር በሰላም በአንድነት ሆነን በአደባባይ ስናከብር ሰዎች በዚህ ቀንተው ይህንን ባህል ያከብሩታል ማለት ነው። እና የቱሪዝም እድገታችን በዚህ መልክ ይመጣል ማለት ነው።